ዳሉ ቻይንኛን በቀላሉ ንግግር ምዕራፍ 9 የመጠን መለኪያ ቃላት አሁን የምንማረው በአማርኛ ውስጥ ብዙ ጥቅም ላይ ያልዋለ ነገር ግን በቻይንኛ በጣም አስፈላጊ ስለሆነ ሐሳብ ነው። ቢሆንም ሐሳቡን ለመግለጽ ግን ከአማርኛ እንነሳ። በአማርኛ አንድ ሲኒ ቅቤ፣ ሁለት ኩባያ ወተት ወዘተ እንላለን። ሲኒና ኩባያ የቅቤና የወተትን መጠን ወይም ልክ የሚገልጹ ቃላት ናቸው ማለት እንችላለን። በቻይንኛ ቋንቋ እነዚህ የመጠን መለኪያ ቃላትን ለምሳሌ ሲኒ፣ ኩባያ ወዘተ በጣም እንጠቀምባቸዋለን። እንደውም ማንኛውንም ነገር ስንጠራ እነሱን ካልተጠቀምን አይሆንም። ለምሳሌ በአማርኛ በቀጥታ አንድ ሰው ማለት እንችላለን። በቻይንኛ ግን ሰው ከሚለው ቃል በፊት ሌላ መለኪያ ማስቀመጥ አለብን። እስቲ አሁን አንዳንዶቹን እንመልከት። ከ ከ ከ አጠቃቀም ይህ በብዛት የምንጠቀምበት የመጠን መለኪያ ቃል ነው። ለምሳሌ ሁለት ሰው ለማለት 两个人 እንላለን። በፊት እንደተማርነው 两 ማለት ሁለት ማለት ነው። 两个人 ስንል 个 ማለት የመጠን መለኪያ ቃል ሲሆን 人 ማለት ደግሞ ሰው ማለት ነው። ስለዚህ ሁለት ሰዎች ለማለት 两个人 እንላለን። አንድ ሀገር ለማለት ደግሞ 一个国家 እንላለን። 一个国家 አሁንም 个 ምትለዋን የመጠን መለኪያ ቃል ተጠቅመናል። 平 平 平 አጠቃቀም ይህ ቃል ጠርሙስ እንደማለት ነው። ስለዚህ ፈሳሽ ነገርን ለመቁጠር ብቻ ነው የምንጠቀምበት። ከአማርኛ ጋር በጣም ተመሳሳይነት አለው። ለምሳሌ በአማርኛ 3 ጠርሙስ ለስላሳ ማለት እንችል አይደል? እስቲ አሁን ደግሞ ምሳሌዎችን እንይ። በቻይንኛ አንድ ጠርሙስ ወተት ለማለት 一瓶牛奶 一瓶牛奶 እንላለን። ቀደም እንዳየነው 瓶 ማለት ጠርሙስ ማለት ነው። 4 ጠርሙስ ኮካኮላ ለማለት ደግሞ ከፈለግን 四瓶可乐 እንላለን። 四瓶可乐 张 张 张 አጠቃቀም ይህንን የመጠን መለኪያ ቃል የምንጠቀመው ለጠፍጣፋ ነገሮች ነው። ለምሳሌ ለጠረጴዛ፣ ለወረቀት ወዘተ። 5 ወረቀቶች ለማለት 五张纸 እንላለን። 五张纸 纸 ማለት ወረቀት ማለት ነው። 五张纸 አንድ ጠረጴዛ ለማለት ደግሞ 一张桌子 እንላለን። 一张桌子 张 ማለት ያው የመጠን መለኪያ ሲሆን 桌子 ማለት ደግሞ ጠረጴዛ ማለት ነው። ስለዚህ አንድ ጠረጴዛ ለማለት 一张桌子 እንላለን። 碗 碗 碗 አጠቃቀም ይህ ቃል ጎድጎድ ያለ ሳህን ማለት ነው። የምንጠቀምበትም ጎድጎድ ባሉ ሳህኖች ለሚቀርቡ ምግቦች ነው። ለምሳሌ 6 ጎድጎድ ያሉ ሳህኖች ሙሉ የተቀቀለ ሩዝ ለማለት ከፈለግን 6碗米飯 እንላለን። 6碗米飯 6碗米飯 米飯 ያው የተቀቀለ ሩዝ ማለት ሲሆን 碗 ማለት የመጠን መለኪያ የሆነች ቃል ናት። ያው ጎድጎድ ያለ ሳህን እንደማለት ነው። ቤይ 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 አጠቃቀም ይህ ቃል ኩባያ እንደማለት ነው። ብዙ ጊዜ ፈሳሽ ነገሮችን ለመግለጽ ነው የምንጠቀምበት።
ለምሳሌ ዘጠኝ ኩባያ ውሃ ለማለት 9 杯水 እንላለን። شوي ማለት እንደምታስታውሱት ውሃ ማለት ነው። ጂ ጂ ጂ አጠቃቀም ይህንን የመጠን መለኪያ ቃል የምንጠቀመው ለቀጭንና ረዘም ላሉ ነገሮች ነው። ለምሳሌ እርሳስ፣ ስክሪፕቶ ወዘተ። አንድ ስክሪፕቶ ለማለት ከፈለግን 一支笔 እንላለን። 一支笔 笔 ማለት ስክሪፕቶ ማለት ነው። በን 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 አጠቃቀም ይህ ደግሞ መጽሐፍ እና የመሳሰሉትን የምንገልጽበት የመጠን መለኪያ ነው። ለምሳሌ ሁለት መጽሐፎች ለማለት 两本书 两本书 እንላለን። ሹ ማለት መጽሐፍ ማለት ነው። ያለፈው ጊዜ ስንማር አንድ ነጠላን ነገር ብዙ ለማድረግ ማን የምትለው አንቀጽል እንጨምርባታለን ብለን ነበር። ምታስታውሱ እንደሆነ ወ ካለን እኔ ማለት ነው። ግን ወመን ካለን እኛ ማለት ነው። ስለዚህ ማን ትለዋ ቃል ነጠላን ነገር ወደ ብዙ እንደምትለውጥ ተነጋግረን ነበር። ቅድም የጠቀስናቸው ነገሮች ግን አንድም ሲሆኑ ብዙም ሲሆኑ ምንም ቅጽል አልሰጠናቸውም። ለምሳሌ ኩባያ፣ ጠረጴዛ ወዘተ። ይህም የሆነበት ምክንያት ማን የምትለዋን ቅጽል ከሰው ጋር ግንኙነት ላላቸው ቃላት ብቻ ነው የምንጠቀምባት። ቅድም የጠቀስናቸው ቃላት ግን በብዛት ከሰው ጋር ግንኙነት የላቸውም። ስለዚህም አንድም ሲሆኑ ብዙም ሲሆኑ ምንም ለውጥ አያሳዩም። ሰው የምትለዋ ቃል ላይ ወይም በቻይንኛ ረን በዚች ቃል ላይ ማን የምትለዋን ቅጽል መጨመር እንችላለን። ከጨመርን ግን ትርጉሙ ህዝብ እንደማለት ይሆናል። እኛ ግን ማለት የፈለግነው ሁለት ሰዎች ለማለት ነው። ለዚህም ነው የምታዩት ማን የምትለዋን ቅጽል ያልጨመርናት። ከዚህ በላይ ብዙ ብዙ የመጠን መለኪያ ቃላት አሉ። ለዛሬ ግን እነዚህን ከተማርን ይበቃናል።